ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና መልካም እንዲሆንልህ እድሜን በምድር ላይ እንዲረዝም አባትና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትዛዝ ናት። የተወደዳችሁ የጄሜን ፕሮግራም የማለዳ ስንቅ ክፍለ ጊዜ ተከታታዮች በያላችሁበት ሁላችሁንም በራሴና እዚህ ስቱዲዮ ውስጥ ባሉ ባለሙያዎች ስም ሁላችሁንም እንደምናደራችሁ ማለት ፈልጋለሁ። የዛሬውን የማለዳ ስንቅ ቃል ቀደም ብዬ ባነበብኩት የመጽሐፍ ክፍል እንጀምራለን። እንደምታስታውሱት በትላንትናው ማለዳ ስለሚገባ ነገር በሚለው ርዕሳችን የባልና የሚስትን ጉዳይ አንስተን ነበር። ዛሬ ደግሞ ወደ ልጆች መተናል። የሚገባ የሚባል ነገር አለ በሚል ርዕስ ተከታታይ በዚህ ሳምንት መልእክት ወደ እናንተ እያስተላለፍን ነው። የዛሬውንም የማለዳ ስንቅ ቃል ከዚሁ ቀደም ብዬ ካነበብኩት ቃል ጀምራለሁ። ደግመን ማንበብ እንችላለን። ያነበብኩት የመጽሐፍ ክፍል በኤፌሶን መጽሐፍ ምዕራፍ 6 ቁጥር 1 እና 2 ያለ ነው። ዛሬ ልጆች ላይ፣ ታዳጊዎች ላይ፣ ወጣቶች ላይ ያነጣጠረ ነገር ደግሞ እንደ መልእክት ወደ እናንተ አስተላልፍና በዚህ ቃል ባርካችኋለሁ። ደግመን ከኔ ጋር እናነባዋለን። ኤፌሶን መጽሐፍ ምዕራፍ 6 ቁጥር 1 እና 2 እንደዚህ ይላል፣ ልጆች ሆይ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና። ይህ የሚገባ ነውና ልጆች ሆይ ብሎ ለወላጆቻችሁ በጌታ ታዘዙ ይህ የሚገባ ነውና። ቀጥሎ መልካም እንዲሆንልህ እድሜም በምድር ላይ እንዲረዝም አባትና እናትህን አክብር እርሷም የተስፋ ቃል ያላት ፊተኛይቱ ትዛዝ ናት። ይገርማል። ታውቃላችሁ የሚገባ የሚባል ነገር አለ። ከልጆች ጋር ተያይዞ የሚገባ የሚባል ነገር አለ። ጳውሎስ መታዘዝ ይለዋል። መታዘዝ ልጆች፣ ወጣቶች፣ ታዳጊዎች የሚገባ ነገር ነው። ታዘዙ ይላል መጽሐፍ ቅዱስ። ይህ የሚገባ ነውና ሰው አልታዘዝም ሲል የማይገባ ነገር እያደረገ ነው። መታዘዝ ማለት አንድ ነገር በደንብ እንድታቁ በዚህ አጋጣሚ ልነግራችሁ ፈልጋለሁ። መታዘዝ ማለት እሺ እሺ ማለት አይደለም። አንድ ሰው ታዘዘ የምንለው እሺ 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 10 ጊዜ እሺ ስላለ አይደለም። መታዘዝ የሚረጋገጠው በተግባር ነው፣ በድርጊት ነው። አንድ ሰው ታዘዘ የሚባለው እሺ ያለውን ነገር ሲተገብር ነው እንጂ የቃላት ጨዋታ አይደለም መታዘዝ። እሺታ አይደለም መታዘዝ። እሺ የሚረጋገጠው በድርጊት ብቻ ነው። እግዚአብሔር ታውቃላችሁ መታዘዝን ከመስዋዕት ይልቅ ይወዳል። እግዚአብሔር የታዘዘውን ሰው በምን እንደሚያረጋግጥ ታውቃላችሁ? በድርጊቱ ነው። እግዚአብሔር ድርጊት የሚጠይቅ አምላክ ነው። መታዘዝ ሁልጊዜ የሚረጋገጠው በድርጊት ነው። ለምሳሌ ታዛዥ የሆኑ ልጆች በምን ያስታውቃሉ? አሁን ይህን ፕሮግራም የምትካፈሉ ሰዎች ቤት ውስጥ ሆናችሁ ነው የምታዳምጡኝ። ቁርስ እየበላችሁ ሊሆን ይችላል፣ ልብስ እየለበሳችሁ ሊሆን ይችላል፣ ደብተር እያዘጋጃችሁ ሊሆን ይችላል። ተማሪዎች፣ ሰራተኞች ቦርሳችሁን እያዘጋጃችሁ ልብሳችሁን እየለበሳችሁ እየተዘጋጃችሁ ሊሆን ይችላል። መታዘዝ ባላችሁበት ቤት በምንድን ነው የሚረጋገጠው? በድርጊት ነው። ለምሳሌ ልጅ ብላ ሲባል መብላት፣ የበላበትን ዕቃ ማንሳት፣ እጁን መታጠብ፣ ጫማውን መወልወል፣ ካልሲዎቹን ማጠብ፣ አቅሙ የሚፈቅደውን ነገር እያደረገ ከሆነ ለወላጆቹ እየታዘዘ ነው ይባላል። ስራ ላይ ያለ ነው ታዛዥ፣ ተግባር ላይ ያለ ነው ታዛዥ። ይህ የሚገባ ነው ይላል መጽሐፍ። ይህ የሚገባ ነው። የሚገርማችሁ ነገር ልጆች ሆይ በጌታ ለወላጆቻችሁ ታዘዙ ይህ የሚገባ ነውና። የሚታዘዝ ልጅ ትምህርት ቤት በሰዓቱ መሄድ ነው። የሚታዘዝ ልጅ ትምህርቱን በአግባቡ የሚማር ነው። ታዛዥ ልጅ ቤተ መጻሕፍት ገብቶ የሚያነብ ነው። የሚታዘዝ ልጅ የሚያጠና ልጅ ነው። ታዘዘ የምንለው ልጅ ደብተሩን ጽፎ የመጣውን ገልጦ የሚያነብ ነው። ታዘዘ የምንለው አንድ ልጅ ቤት ማጽዳት እየቻለ ቤት ሲያጸዳ ነው። አንድ ልጅ ታዘዘ የምንለው ልብሱን በቅጡ ሲያጣጥፍ ነው። ታዘዘ የምንለው አንድ ልጅ ካልሲውን ማጠብ ከቻለ ካልሲውን አጥቦ ሲያሰጣ ነው። ታዘዘ የምንለው አንድ ወጣት፣ አንድ ልጅ
የተኛበትን አልጋ ሲያነጥፍ ነው። አንድ ልጅ አንድ ወጣት ታዘዘ ብለን ምንናገረው እሱ ሊያደርገው የተገባውን አውቆ ሲያደርግ ነው። እንደዚህ አይነት ሰው ታዘዘ ይባላል። ጌታ ኢየሱስ ክርስቶስ ታውቃላችሁ ለአባቱ ልጅ ሆኖ ነው ወደዚህ ዓለም የመጣው። መጽሐፍ ቅዱስ ታዘዘ ይላል። ታዘዘ ለአባቱ ታዘዘ ኢየሱስ ለሞት ይሄውም የመስቀል ሞት ተላልፎ ማለት ነው የተሰጠ ሆነ። እሺ አለ ጌታ ኢየሱስ ለሞት ይሄውም የመስቀል ሞት የታዘዘ ሆነ። ታዘዘ ጌታ ኢየሱስ ክርስቶስ። በዚህ ምክንያት አባቱ ምን እንዳደረገው ታውቃላችሁ? ያለ ልክ ከፍ ከፍ አደረገው። ላንብብላችሁ ቃሉ በጣም የሚገርም ቃል ስለሆነ ማለት ነው። ጌታ ምን እንዳደረገ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ታውቃላችሁ መጥቶ መጽሐፍ ቅዱስ እንደ ታዘዘ ይናገራል። ወገኖቼ መታዘዝ ከመስዋዕት ይበልጣል። ታዞ በፍጹም ኪሳራ የሚያጋጥመው የለም። እንደዚህ ይላል በፊልጵስዩስ መጽሐፍ ምዕራፍ 2 ላይ ቁጥር 8 ጀምሮ እንደዚህ ይላል። እንደዚህ ይላል ተመልከቱ፣ ራሱን አዋረደ ለሞት ይሄውም የመስቀል ሞት እንኳ የታዘዘ ሆነ። ታዘዘ ለሞት ይሄውም የመስቀል ሞት። እኔ እኮ አሁን መልእክት እያስተላለፍ ጫማችሁን ወልውሉ፣ ልብሳችሁን አስጠፉ፣ አልጋችሁን አንጥፉ፣ ቤታችሁን አጽዱ፣ ጫማችሁን በትክክል አስቀምጡ፣ ላይብረሪ ገብታችሁ አንብቡ፣ ትምህርት ቤት ሄዳችሁ በደንብ ተማሩ እያልኳችሁ ነው። ይህን የምትከታተሉ ወጣቶች፣ ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ ልጆች፣ ልጅ ነኝ የምትሉ ልጆች የሆናችሁ የሚገርማችሁ ግን ለሞት ይኸውም የመስቀል ሞት የታዘዘ አለ። ልጅ ሆኖ ለሞት ይኸውም የመስቀል ሞት የታዘዘ ሆነ። በዚህ ምክንያት ምን እንደሆነ ተመልከቱ። ለሞት ይኸውም የመስቀል ሞት የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ኢየሱስ የሚለው ስም ዝም ብሎ የተገኘ ስም እንዳይመስላችሁ ወገኖቼ። ኢየሱስ ክርስቶስ የሚለው ስም ዝም ብሎ የተገኘ አይደለም፣ በመታዘዝ የተገኘ ስም ነው። ወጣቶች ስም ትፈልጋላችሁ፣ ዝና ትፈልጋላችሁ፣ ታዋቂነት ትፈልጋላችሁ አይደል? ልጆች ታዋቂ መሆን ትፈልጋላችሁ። ብቸኛው መንገድ መታዘዝ ነው። ብቸኛው መንገድ የሚጠበቅባችሁን ነገር አድርጋችሁ መገኘት ነው። ስትታዘዙ ሕይወታችሁ ይቀየራል፣ መንገዳችሁ ይቀየራል፣ አቅጣጫችሁ ይቀየራል፣ አስተሳሰባችሁ ይቀየራል። ይህ በጌታ የሚገባ ነው። መታዘዝ ወገኖቼ ወሳኝ ነገር ነው። በሰው ሕይወት ውስጥ መታዘዝ ካለ አለመታዘዝ አለ። ሁለቱም ታውቃላችሁ፣ ሁለቱም ውጤት አለው። መታዘዝ ከስም ሁሉ በላይ የሆነ ስም ያሰጣል። መታዘዝ አለመታዘዝ ምን ሊያመጣ ይችላል ከውድቀት ውጪ? ልጆች ሆይ ይህ የሚገባ ነውና ለጳውሎስ በጌታ ለወላጆቻችሁ ታዘዙ። ከዛ ቀጠለና የቀደመችውን ሕግ ዘጸአት ያለችውን ጠቀሰ። የአዲስ ኪዳንም ነች ብሎ አባትና እናትህን አክብር፣ እግዚአብሔር በሰጠ በምድር ላይ ዕድሜህ እንዲረዝም ረጅም ዕድሜ እንድትኖር አባትና እናትን አክብር። አባትና እናት ማክበር ወገኖቼ፣ ወጣቶች፣ ታዳጊዎች በደንብ ስሙ። ልጆች አባትና እናትን አክብር ሲባል ጤና ይስጥልኝ በል ማለት አይደለም። እጅ ወደ ኋላ አድርጎ እንደምን አደራችሁ በል ማለት አይደለም። ይሄ ማንኛውም ሰው ይላል። ማክበር ማለት የሚገባንን ማድረግ ነው። ክብር የሚያቅ ልጅ የተኛበትን ክፍል ያጸዳል። ለወላጆቹ ክብር ያለው ልጅ ልብሱን አጣጥፎ ያስቀምጣል። ለአባትና ለእናቱ ክብር ያለው ልጅ የበላበትን ዕቃ አንስቶ ያጥባል። ለወላጆቹ ክብር ያለው ልጅ ትምህርቱን ያጠናል። ለወላጆቹ ክብር ያለው ልጅ በተሰለፈበት ዓላማ ላይ ጠንቅቆ ዓላማውን ከግብ ያደርሳል። መታዘዝ ማለት ይሄ ነው። ወላጅ ማክበር ማለት ይሄ ነው። ወላጆቻቸውን የሚያከብሩ ልጆች በዚህ ዘመን በደንብ ይታወቃሉ። ዩኒቨርሲቲ ገብተው የት እንዳሉ ሳይታወቅ አንብበው ትምህርታቸውን ተከታትለው ስኮር ያደርጋሉ፣ ተመርቀው ይወጣሉ። ታዘዙ ይባላል። አባትና እናት አከበሩ ይባላል። እንደዚህ አይነት ልጆች አንድ ልጅ የሄደበት ዩኒቨርሲቲ የሄደበትን ዓላማ ትኩረት አድርጎ አጥንቶ የሚገባውን አድርጎ ሲጨርስ ተመርቆ ሲወጣ
ከዚህ በላይ አባትና እናትን ማክበር የሚባል ታሪክ የለም። ከዚህ በላይ መታዘዝ የለም። እንደዚህ አይነት ሰው ስም ሊሰጠ ይገባል፣ ስልጣን ሊሰጠ ይገባል። እንደዚህ አይነት ሰው ደረጃ ከፍታ ሊሾም ይገባል፣ እንደዚህ አይነት ልጅ። ምክንያቱም ታዘዋላ፣ አባትና እናቱን አክብሮአላ። በፍጹም ይሄ ሌላ ትርጉም እንዳትሰጡት ወገኖች፣ የሚገባ ነው። መታዘዝ ይገባል ልጆች ለወላጆቻችሁ፣ ወላጆቻችሁ ማክበር ይገባል ረጅም ዕድሜ በምድር ላይ እንድትኖሩ። ይህ ሕግ በአዲስ ኪዳንም የጸና ነው፣ አልተቀየረም። ወጣቶች መታዘዝ ተለማመዱ። መታዘዝ የቃላት ጨዋታ ሳይሆን ድርጊት ነው። መታዘዝ መታዘዝ ድርጊት ነው። በፍጹም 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 እናንተ ልትሰሩት የተገባውን ሌላ ሰው አታሰሩ። አንዳንድ ልጅ አንዳንድ ወጣት ከውስጥ የለበሰውን ኪኒተራ ከውስጥ የለበሰውን ፓንት ለሰራተኛ ያሳጥባል። ይሄ ከመታዘዝ በታች። እንዴት ውስጥ የለበሳችሁትን እንዴት ለሌላ ሰው ታሳጥባላችሁ? ይህ የሚገባ አይደለም። ይሄ ወላጅን ማክበር አይደለም። ይህንን ያየች እናት ይህንን ያየ አባት አይመቸውም። ሐዘን ነው የሚያተርፈው። ሰነፍ ልጅ ለአባቱ ሐዘን ነው ይላል። ስንፍናን ለራሳችሁ አታለማምዱ። አቅማችሁ በፈቀደ መጠን እንዴት ካልሲያችሁን ሌላ ሰው ያጥብላችኋል? ወጣቶች፣ ታዳጊ ልጆች እንዴት ሌላ ሰው ካልሲያችሁን ያጥባል? እናንተ ስትረግጡት የዋላችሁትን። ይህ መታዘዝ አይደለም። ይህ ወላጅ ማክበር አይደለም። ወላጆችን በዚህ አቅጣጫ ልጆቻችሁን አበርቱ፣ አታስንፏቸው። ይህ ከእግዚአብሔር ቃል ጋር ተቃራኒ ህይወት ነው። እንደ እግዚአብሔር ቃል የምትኖሩ ወጣቶችና ልጆች ወደፊት አገር ለመረከብ ይቀላችኋል። እንዲህ ብዬ ልንገራችሁ፣ የገዛ ካልሲውን እያጠበ ያላደገ ልጅ፣ ታዳጊ፣ ወጣት እንዴት አድጎ በጤናው ዘርፍ ተምሮ የጤና ጥበቃ ሚኒስትር ይሆናል? መሆን አይችልም። በፍጹም መሆን አይችልም። በልጅነቱ ያልተለማመደ አገር ላይ ሲሾም አገርን ያቆሽሻል። ስለዚህ ወገኖቼ ወደፊት ነው እድገት፣ ወጣቶች ወደፊት ነው እድገት፣ ታዳጊዎች ታዘዙ። መታዘዝ ከመስዋዕት ይበልጣል። እናትና አባትን መክበር ወሳኝ ነገር ነው ለእድገት። እድሜያችሁ ረጅም ይሆናል፣ እድሜያችሁ እንዳያጥር። ይህ የሚገባ ነገር ነው። ይህን ፕሮግራም የምትካፈሉ ሰዎች አሁን እባርካችኋለሁ። ወጣቶች ልጆች ቤት ውስጥ ያላችሁ እባርካችኋለሁ። ከእኔ ጋር ተባብራችሁ አሜን በሉ። የምባርከው ቃል የማወጣው ቃል በሕይወት ዘመናችሁ ሁሉ ይከተላችኋል። ይህን ፕሮግራም የምትካፈሉ ወላጆች፣ ይህን ፕሮግራም የምትካፈሉ ወጣቶች፣ አሁን ወደ ሥራ ለመሄድ ወደ ትምህርት ቤት ለመሄድ በዝግጅት ላይ ያላችሁ ተማሪዎች፣ በጌታ በኢየሱስ ስም እግዚአብሔር ዘመናችሁን ይባርክ። የመታዘዝን ቅባት በላያችሁ ላይ ያምጣ። የእሺ ባይነትና በተግባር ነገርን የመፈጸም አቅም እግዚአብሔር ይፍጠረላችሁ በጌታ በኢየሱስ ክርስቶስ ስም። እየሰራችሁ ወላጅ የምታከብሩ ያድርጋችሁ። የሚጠበቅባችሁን እያደረጋችሁ ወላጅን የምታከብሩ ወጣቶች ያድርጋችሁ። እግዚአብሔር ዕለት ዕለት ያበርታችሁ፣ አቅም ይሆናችሁ። ጌታ በናዝሬቱ በጌታ በኢየሱስ ክርስቶስ ስም መታዘዝን መንፈስ ቅዱስ ያለማምዳችሁ በጌታ በኢየሱስ ክርስቶስ ስም አባትና እናታችሁን በሚገባችሁ ተግባር እያገለገላችሁ ማክበራችሁ በተግባራችሁ ይረጋገጥ። የሰማይ አምላክ ከእናንተ ጋር ይሁን። አሁን በዚህ ቴሌቪዥን መስኮት የምታዩኝ ታዳጊዎች እግዚአብሔር እድገታችሁን ያፍጥን፣ እውቀት ይሙላባችሁ በጌታ በኢየሱስ ክርስቶስም ጥበብ ይሙላባችሁ። ዳዊትን በረኝነት ዘመን ያሰለጠነ እግዚአብሔር፣ ያተጋ እግዚአብሔር አሁን በተራ እናንተን ያትጋችሁ፣ እናንተን ያሰልጥናችሁ፣ እናንተን ያበርታችሁ በጌታ በኢየሱስ ክርስቶስ ስም። ዳዊት ለአባቱ ይታዘዝ እንደነበረ፣ ይላላክ እንደነበረ፣ የአባቱን ፈቃድ ይፈጽም እንደነበረ የወላጆቻችሁን ፈቃድ ፈጽማችሁ ታልፉ ዘንድ እግዚአብሔር አቅም ይሁናችሁ። ለወላጆቻችሁ ታዛችሁ ዘመናችሁን ትጨርሱ ዘንድ እግዚአብሔር ይህን ቅባት በላያችሁ ላይ ያምጣ። በናዝሬቱ በጌታ በኢየሱስም ዕድሜያችሁ ረጅም ይሁን። ወላጅ በማክበር የሚገኘውን የዕድሜ ባለጸግነት እግዚአብሔር ይስጣችሁ። ትምህርታችሁ ይሳካ። አይምሯችሁ በኢየሱስም ክፍት ይሁን። እምትማሩት ትምህርት በጌታ በኢየሱስም ይግባችሁ። ይህም ፕሮግራም የምትካፈለው የዩኒቨርሲቲ ተማሪዎች፣ ወጣቶች፣ ታዳጊዎች በጌታ በኢየሱስም ትምህርት ቤታችሁ የተባረከ ይሁን። እምትማሩበት ተቋም የተባረከ ይሁን። አስተማሪዎቻችሁ ይባረኩ በጌታ በኢየሱስም። የትምህርት ቤታችሁ አካባቢ የተባረከ ይሁን።
እናንተ የምትማሩበት አካባቢ በጌታ በኢየሱስ ስም የተባረከና የጽድቅ አካባቢ ይሁን። ክፉ ነገር እናንተ አካባቢ ማንጃበብ አይቻል። እግዚአብሔር ይጠብቃችሁ፣ ፊቱን ያብራላችሁ፣ እጁ በእናንተ ላይ ትሁን። በጌታ በኢየሱስ ክርስቶስም በላባዎቹ ይጋርዳችሁ። በጌታ በኢየሱስ ሜን ፕሮግራም የምትካፈሉ የአገሬ ወጣቶች፣ ተማሪዎች፣ ሕፃናት ዘመኑ የእናንተ ይሁን። እግዚአብሔር በጥበብ ወንበራችሁን ወደ አደባባይ ቀስ ብሎ ያውጣ። የእናንተ ነገር በጊዜው ይገለጥ። የሰማይ አምላክ ያከናውንላችሁ። እንደ ልባችሁ ቅንነትና እንደ ልባችሁ ንጽህና ይከፈላችሁ። በቀደሙት የአባቶች ዘመን ምሳሌ ሆነው እንደተነሱ እንዳንዳንድ ልጆች እግዚአብሔር በጸጋ ያሳድጋችሁ። ዮሴፍ ትንሹ የፍሬ ዛፍ ተብሎ እንደተጻፈ በኢየሱስም የፍሬ ዛፍ ያርጋችሁ፣ ፍሬ ይገኝባችሁ፣ ትምህርታችሁ ይሳካ፣ ውጤታችሁ በኢየሱስም ያማረ ይሁን። እግዚአብሔር የወደፊት አቅጣጫችሁን ይገንባላችሁ። የዩኒቨርሲቲ በሮች ተከፍተው ይጠብቋችሁ። ለዛም የሚያበቃ የህይወት እድገት በውስጣችሁ እየፈለቀ ይምጣ። ምንጫችሁ ብሩክ ይሁን። የቀትር ጋኔል በኢየሱስ ስም አያገኛችሁ። በጌታ በኢየሱስ ስም ለወላጆቻችሁ የደስታ ምንጩ ነው። እናንተን የወለደ ማኅፀን የተባረከ ይሁን። እናንተ የተገኛችሁበት የወገብ ፍሬ የተባረከ ይሁን። ይህን ፕሮግራም የምትካፈሉ ወጣቶች፣ ልጆች፣ ወላጆቻችሁ ይባረኩ። እናንተ ቤት የሚጠጣ ውሃ በኢየሱስ ስም የተባረከ ይሁን። ይህን ፕሮግራም የምትካፈሉበት ቤት ያለ እህል የተባረከ ይሁን። እግዚአብሔር በልብስ ይባርካችሁ። ለእድገታችሁ የሚያስፈልገውን ነገር የሚያቀርብ መልአክ ይመደብላችሁ። ፍሬያማ ሁኑ። በሕይወት ዘመናችሁ ሁሉ የምትጸጸቱበት ነገር አይፈጠርባችሁ። ታጠኑ ዘንድ እግዚአብሔር የትጋትን መንፈስ ይስጣችሁ። የሰው ሀብቱ ትጋቱ ነው ይላልና የእግዚአብሔር ቃል፣ ትጋት ይግባባችሁ። በሥራ የበረታችሁ ሁኑ። ሙሴ የግብፃውያንን ዕውቅ ጥበብና ዕውቀት ሁሉ ተማረ፣ በቃልና በሥራ የበረታ ሆነ እንደሚል እግዚአብሔር በቃልና በሥራ ያበርታችሁ። የምትማሩት ትምህርት በቃልና በሥራ የበረታ ማንነት ይስጣችሁ። እየሰፋችሁ ሂዱ። በጓደኞቻችሁ መካከል አለቃ ሁኑ። ይህን ፕሮግራም የምትካፈሉ ታዳጊዎች፣ ወጣቶች፣ አሜን እያላችሁኝ አሁን ያላችሁ ወጣቶች፣ ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ ይሳካላችሁ፣ ይከናወንላችሁ፣ ውጤት ከእናንተ ጋር ትሁን። በዚህ ዓመት አስመዝግባችሁ የማታውቁትን ውጤት ታስመዘግቡ ዘንድ አይናችሁ፣ አይምሯችሁ ክፍት ይሁን። ለመምህራኖቻችሁ እግዚአብሔር ረፍት ያርጋችሁ። በምትማሩበት ተቋም ውስጥ እግዚአብሔር ከፍ ያለ ስም ይስጣችሁ። ጌታ ኢየሱስ ክርስቶስ በመታዘዙ ምክንያት ከስም ሁሉ በላይ ስም እንደተሰጠው በጌታ በኢየሱስ ስም ከፍ ያለ ስም ይሰጣችሁ። ስልጣን ይሰጣችሁ። ሹመት የእናንተ ይሁን። ውጤት ከእናንተ ጋር ትስራ። ምድር ኃይሏን ትስጣችሁ። የተወደዳችሁ ሁኑ። ዘመናችሁ የተባረከ ይሁን። የትምህርት ዘመናችሁ ብሩክ ይሁን። በጌታ በኢየሱስ ስም ከአሁን በኋላ ከፊታችሁ ያሉ ቀኖች የተባረኩ ይሁኑ። የማይመቻችሁና የጠላችሁት ነገር በመንገዳችሁ አይገለጥ። ሰማይ በላያችሁ ክፍት ይሁን። ፍሬያማ ሁኑ። በጌታ በኢየሱስ ስም ብዬ ከእግዚአብሔር መሠዊያ ባርኪያችኋለሁ። ውጡና ተከናወኑ በኢየሱስ ስም አሜን። ፕሮግራማችንን ስትከታተሉ የቆያችሁ ውድ የዚህ ፕሮግራም ታዳሚዎች፣ የዚህን ማለዳ የማለዳ ስንቅ ቃልና በረከት እዚህ ላይ ጨርሰናል። ነገ ማለዳ እንደገና ተመልሰን በሌላ አዲስ ቃል፣ አዲስ የማለዳ ስንቅ ተመልሰን እንገናኛለን። እስከዛው ልጆች፣ ይህ የሚገባ ነውና በጌታ ለወላጆቻችሁ ታዘዙ። መልካም ቀን።